ይህ በኢትዮጵያ ወንጌላዊት ቤተ ክርስቲያን ዳላስ ቴክሳስ የተዘጋጀ የሚቀርብላችሁ የቴሌቪዥን ፕሮግራም ነው። በዚህ የቴሌቪዥን ፕሮግራም የወንጌል መልእክቶችና ትምህርቶች በልዩ ልዩ ርዕሶች ላይ ውይይቶችን እንዲሁም የዝማሬ አምልኮ ዝግጅቶችን ይዘንላችሁ እንቀርባለን። ከኛ ጋር በሚኖራችሁ ቆይታ እንደምትባረኩ እናምናለን። ስለማይነገር ስጦታው እግዚአብሔር ይመስገን። እስራኤል እግዚአብሔርን ብዙ የጠይቁት ነበር። ወዳጃቸዋለሁ ወድጃቸዋለሁ ሲላቸው እነሱ መልሰው በምን ወደድከን ይላሉ። ሰው እንደዚህ አይነት ነገር ውስጥ ይገባል። በምን ወደድከኝ? አብርሃምን አብርሃም ሆይ በፊቴ ተመላለስ ጋሻህ ነኝ ብሎ ሲለው አብርሃም ያወጣው እኔ ልጅ የለኝ ብሎ ነው ያወጣው። ልክ እንደዛ አንድ ጊዜ ወደዚህ አይነት ነገር ውስጥ እንገባለን። ነገር ግን እግዚአብሔር ለኛ ያለውን ልክ የሌለውን ፍቅር ለኛ ያለውን ያልተገደበ ያልተቆጠበ ፍቅሩን ይገልጽ ዘንድ ወገኖች ሆይ ያደረገው በተራራ ራስ ላይ በመስቀል ላይ አንድ ልጁ ይውል ዘንድ ላከው። ሞትን ይሞት ዘንድ ለቀቀው። የሁላችንን ማጥያትና በደል በርሱ ላይ አስቀመጠ። ለሰው ያለውን መውደዱን እግዚአብሔር ሊገልጽ ስለፈቀደ ኦ ፍቅር የተጠማ ሰው በመስቀል ላይ ያለውን እግዚአብሔርን ፍቅር ይይ። መውደድ የተጠማ ሰው በመውደድ ላይ ያለውን እግዚአብሔርን መውደድ ይይ። ያ ፍቅር አይለወጥም። ያ ፍቅር አያረጅም። ያ ፍቅር ወረት አያውቀውም። በዚያ እግዚአብሔር ለሰው ያለውን ፍቅር ላከ። በምን የገዛ ልጁን እግዚአብሔር ላከ። እንዴ እንደ ሰው እኮ ብታዩት ነብይ ተልኮ ካስተማረው ከግብጽ ባርነት ነጻ ካወጣው በምድረ በዳ ንናህል ቀለብ እየቀለበ ካወጣው ለሰው በተራራ ላይ ከተገለጠለት ህጉን ጥርት አድርጎ በ10 ትእዛዝ ብቻ 10 እናንተ አሁን ትምርት ቤት ውስጥ እስከ ዛሬ ድረስ ፈተና በየተፈተናችሁ ቁጥር የተፈተናችሁትን ጥያቄ ብትደምሩ ስንት ሺህ ይሆናል? 1000 እኮ 10 ጥያቄ ብቻ በቃ 10 ጥያቄ ይሄንን ብሎ ሰጥቶት ሰው አልቻለም። የራስ ጉዳይ ብሎ አለቀቀው። እግዚአብሔር የገዛ ልጁን ላከ። ህጉ ሊያረግ ያልቻለው የቀደመው ትምርት ሊያረገው ያልቻለውን ያንን ይፈጽም ዘንድ እግዚአብሔር የገዛ ልጁን ላከ። የገዛ ልጁን ሲልክ ግን በኃጢአተኛ ስጋ ምሳሌ ይላቃሉ። የኃጢአተኛ ስጋ ምሳሌ ይበሉስ። ጳውሎስ በጣም በጥንቃቄ ነው ይህንን ቃል የመረጠው። ምክንያቱም ስጋ ለብሶ ቢል እውነት ነው ስጋ ለብሶ ነው የመጣው። ግን ደግሞ ከኛ ስጋ ጋር ኃጢአተኝነት ባህሪ ካለበት የተሸነፈ ማንነት ካለበት ጋር አስተካክለ ነው ክርስቶስም ሲወለድ ጀምሮ ኃጢአተኛ ነበረ የሚል ትምህርት እንደሚመጣ ያወቀ ይመስለኛል። በክርስቶስ ማንነት ላይ ብዙ ክርክር እንደሚነሳ በመንፈስ ያስተዋል ይመስለኛል። በጣም በጥንቃቄ ስጋ ለብሷል። ነገር ግን የለበሰው እኛ በወንድና ሴት ፈቃድ እንደተገኘ ነው አይነት ስጋ ሳይሆን በዛች ድንግል ሴት ላይ መንፈስ በጸለለ ጊዜ የተወሰደ ስጋ ነው እንጂ ብሎ ያስረዳበት ቦታው ነው። ስጋ ለብሷል። በዚህ ስጋ መልበሱ ምክንያት ግን ኃጢአት የሚገባውን ሞት፣ ኃጢአት የሚገባውን ፍርድ፣ ኃጢአት የሚገባውን ኩነኔ ወሰደ። በስጋው ፍርድን ሁሉ ወስዶ ኃጢአትን ኮነነ። የኃጢአት ላይ የሚገባውን ፍርድ ሁሉ አደረገ። ምን ማለት ነው? በብሉይ ኪዳን ሰዎች ኃጢአት ሲያደርጉ ለመናዘዝ ፍየል ወይም በግ ወይ ኮርማ ይዘው ይመጣሉ። በካህኑ ፊት ያቀርቡታል። ኃጢአታቸውን ሁሉ ለመናዘዝ እጃቸውን ይጭኑና ይሄን ሰርቻለሁ፣ ይሄን ሰርቻለሁ፣ ይሄን ሰርቻለሁ ይላሉ። ምን እንደሚያደርጉት ኃጢአታቸውን በውክልና ትራንስፈር እያደረጉ በውክልና ትራንስፈር አድርገው በዚያ ላይ ከተጫነ በኋላ ሁለት እድል ያለው ወይ እዛው ይታረዳል፣ ወይም ደግሞ የመለቀቁ ከሆነ ደግሞ ከሰፈር ውጭ አውጥተው በምድረ በዳ እንዲቅበዘበዝ ይለቁታል። ምክንያቱም ኃጢአት ነው መሸከም ስላለበት ያንን። ክርስቶስ ስጋ ለብሶ መጥቶ የወሰደው የራሱን ኃጢአት አይደለም። የሞተው ስለ ራሱ ኃጢአት አይደለም። እሱ ቅዱስ የእግዚአብሔር ልጅ ነው። እሱ ቃል የሆነ ነው። እሱ አስቀድሞ በእግዚአብሔር ዘንድ የነበረ እግዚአብሔር የሆነ እርሱ ራሱ ነው። የሕይወት ምንጭ እሱ ነው። ለዓለም የሚያበራ እውነተኛው ብርሃን እሱ ነው። ነገር ግን እሱ ስጋ ለብሶ በመጣ ጊዜ የኔን የእናንተን ኃጢአት፣ ልክ የሌለውን በደል፣ የሰው ልጆችን አመጽ በሙሉ ወስዶ ኃጢአት የሌለበት ኃጢአት ሆነ። ያንን ተሸክሞ በእግዚአብሔር ፊት በመስቀል ላይ ዋለ። አባቱ ፊቱን እስኪያዞርበት ድረስ ፍርድን ጽዋ ወሰደ። እኔ የምጠጣት ጽዋ አለችኝ ብሎ ያለውን ጠጣ። እኔ የምጠመቃት አለችኝ ያለውን ተጠመቀ። የመከራ ጥምቀት ወሰደ። ይህም በማድረጉ ለኃጢአት ያለውን ነገር በሙሉ ከፈለ። ክብር ለእግዚአብሔር። አሁን በደንብ ስሙ። የተኛ ሰው ሁሉ መንቃት አለበት። ይለዋል። ለምን መሰላችሁ?
ኃጢአቴ እኔ ጌታን ስቀበል ነግሬዋለሁ በዝርዝር ይቻልኩትና ትዝ ያለኝ መንፈሴ ወቀሰኝና ልቤ ነገረኝና ለያለቀስኩ ነግሬዋለሁ የዛን ቀን ይቅር የተባለልኝ ኦኬ 1000 ኃጢአት ዳ ነበረብህ ያ 1000 ኃጢአት ተዘርጉ አካውንት 0 ሆናል ከዚህ በኋላ ሀብለ ጀምር ብሎኝ ከዚህ በኋላ ላለው ደግሞ እንደገና ሊሞትልኝ አይደለም አይደል እንደሱ እንደገና ሊሞትልኛል በየአመቱ ሊሞትልኝ አይደለም ለካሱ በመስቀል ላይ ያፈሰሰው ደም እኔ ጌታን የተቀበልኩበት አመት ድረስ ያለው ብቻ ሳይሆን ከዛ ጌታን ከተቀበልኩ ጊዜ ጀምሮ እስካሁን ድረስ ያለው ክብር ለእግዚአብሔር ይሁን ክብር ለእግዚአብሔር ይሁን ያን ሁሉ በደሌ እስካሁን ድረስ አጠበው you know ብዙ ሰዎች የምትጨነቁ ትላንትና ለተፈጸመ በደል ነው ግልጭነታችሁ ለተደረገባችሁም ላደረጋችሁት ነገር ነው ወደ ጌታ ከመጣችሁም በኋላ ወደ አምሮአችሁ ሰይጣን ያመጣው የሚታገላችሁ ስለዚያ ነገር ነው እነሆ ለእናንተ የምስራች አለኝ ስሙኝ ይሄ ኃጢአታችን የተሸከመው የእግዚአብሔር ልጅ በስጋው የኃጢአትን ፍርድ ሁሉ ይወስድ ዘንድ የመጣው በደልህን ከእስከ ድረስ ከሐስከ ፈድረስ ከእስከ ዚህ ድረስ ወሰደው እስከ ዛሬ ብቻ ሳይሆን ወደ ጌታ እስከመሄድበት ድረስ ከዚህ ስጋ እስከመውጣበት ቀን ድረስ እስከዚያ ድረስ ያለውን ኃጢአቴን በሙሉ እኔ የማላቀውን እኔ ልፈጽመው እንኳን ማላቃቸው ነገሮች እሱ ወስዶ ተሸከመው በራሱ ላይ አድርጎ እዳ ከፈለ ሃሌሉያ ሃሌሉያ እዳ ከፈለ አሁን በደምሱ ስለዚህ ላንድ ትኬት ስንቴ ነው የሚከፈለው አንዴ ፖሊስ ትኬት ሁለቴ ለመክፈል ፍርድ ቤት ያዳለ ከኛ መካከል ያለም አንዴ ከከፈልክ በኋላ ለሱ ማስረጃ ትይዛለ ሲይዝ ኮራ ብለህ በመስኮት ወኩል ሰጠዋል የተከፈለበት እሱ መሆኑን ስታቅ በቃ እንዲያታየው እንደሌላ ጊዜ እንደመጀመሪያው ጊዜ በኢየሱስም ብላት ገስጽም አትንበረበርም እንደው ማረኛ አትል ምንም አትልም የመጀመሪያው ጊዜ ጥፋት መሆኑን ካወቅ ያችን ከዛች ታወጣና አንብ ወንዲት እንደሱ እኮ አንዴ ተከፍሎበታል ይሄ ነው ክርስቶስ አንዴ ከፍሏል ጌታ ከፍሏል ሃሌሉያ ጌታ ከፍሏል ሃሌሉያ ሰይጣን ይስማ ጌታ ከፍሏል ምድርና ሰማይ ይስማ ጌታ ከፍሏል በክርስቶስ ኢየሱስ ላሉት የእርሱን መንፈስ ለተካፈሉት በመንፈስ ቅዱስ ወደ እግዚአብሔር ህብረት ለገቡት ለእነሱ ጌታ ከፍሏል ሃሌሉያ ንጻነት ያገኘህበት መንገድ ይሄ ነው ንጻነት ያገኛችሁበት መንገድ ይሄ ነው ማንንም ስለበደሌ እንዲያነጋግረኝ አልፈቅድለት you know ደግሜ እንዳልሰራው ሊመክረኝ ይችላል ሊገስጸኝ ይችላል ግን በማይለቅ ቀለም ተጽፎብሃል ብሎ እንዲነግረኝ ግን አልፈቅድለትም ምክንያቱም እሱ ኃጢያትን ደምስሻለሁ ስላለኝ መተላለፈ የወሰደ ጌታ ቅዱስ ስለሆነ ፍጹም ስለሆነ ሕያው ስለሆነ ሃሌሉያ አሜን በኃጢያት ምክንያት ልኮ አድርጓልና እንደ መንፈስ ፈቃድ እንጂ እንደ ስጋ ፈቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በስጋ ኮነነ ኃጢአት ያለውን አቅም ወሰደበት ሁለተኛ እንዳንጠየቅ አድርጎ ጌታ ንጻ ወጣን እንደዚህ በቃ ኩነኔ የለብህም ሲል ምክንያቱ ይሄ ነው የተሰራው ስራ ይሄ ነው የእግዚአብሔር መንፈስ የሰራው ነገር ነው ወደ አንተ ሲመጣ ስጦታ ሆኖ ብቻ ነው የመጣው አንተ ስትቀበለው በቃ ንጻ ሆነ ነው የምትለው የእግዚአብሔር አምላካችን ስም ብሩክ አንተ ስትቀበለው ንጻ ሆነህ ነው የምትኖረው አሁን እንግዲህ ይሄ አዲሱ ህይወት እንደዚህ ንጻ ሆኜ ነው የምኖረው ይሁን ንጻ ሆኜ ነው የምኖረው እና ሰሞኑን አንድ ነገር ሰምቼ በጣም ደስ ብሎኝ ይሄማ የኔን ህይወት ይመስልልም እንዴ በጣም እየተደሰትኩበት ነገር ልንገራችሁ ሰውየው ሁሉ ጊዜ ትኬት ያገኛል ሁሉ ትኬት ያገኛል እና በኋላ አትኬት ያገኛ አንደኛ ገንዘቡን አስጨረስክ ሁለተኛ አንተም አንድ ነገር ልትሆን ትችላለህ መኪና ማብረር የምትወድ ከሆነ ይውጣል ብለው ሬስ የሚደረግበት ሜዳ ላይ ወስደው ከነ መኪናው ቁጭ አረጉት ምክንያቱም በቃ ከዚህ በኋላ ያው ትኬት የለም ፖሊስ የለም ህግ የለም እንደፈለክ ስጠው ምንም ችግር የለም ምንም ችግር የለም በቃ ህይወት ይሄን ነው የሚመስለው ነጻውቶ አትጠየቅም ኃጢአት ተሰረውላ ምንም አትልም ይሄውል ብሎ ሜዳ ላይ ነው ቁጭ አረጉት እና ሰውዬው እዛ ሜዳ ላይ ገብቶ ቁጭ ብሎ አርገስልሳው ማርሹን አስገብቶ ከብሬኩ ላይ አንስቶ ቤንዚኑ ላይ ለማስቀመጥ በውስጡ እንዲሁ ማንንም ሳያስገድደው ይሄ መኪናው እንደማልቆጣጥረው ቢበር ምንድነው ማረገው የሚል ነገር መጣበት ይገርማቸዋል እንዲሁ መጣ የሚጠይቀው የለም ሜዳው ውስጥ ነው ያለው እንዲሁ ለካ ሌላ ህግ አለ ደሞ
ሌላ ህግ አለ ለካ ያ የዛኛው አይነት ትኬት የሚያሰጠው ፍርድ የሚያመጣው ኩነኔ የሚያመጣው አይነት ሳይሆን በዚህ ውስጥ አለ በቃ ለሱ የሚራራለት የሚሳሳለት ብትኖራ ይሻልህ ሞ የሚለው አንድ ሌላ ነገር አለ ማለት ነው። ያው እኔ ነፃነቱ አለኝ ኃጢአት ለመስራት ምንም ችግር የለም ምንም ችግር የለም ይሉ ኃጢአት ለምን እንደማናደርግ ኃጢአት ማናደርግበት ምክንያት ተፈጥሯችን እንዳይደለ ስለምናውቅ በክርስቶስ ያለው ህይወት ስለሚበልጥ እግዚአብሔርን ደስ ማሰኘት ወገኖች ሆይ ጥሪያችን ህይወታችን ኑሯችን ስለሆነ ምርጫችን ስለሆነ በህይወት ከርሱ ጋር ለዘላለም መኖር ስለምንፈልግ ለደቂቃ ላጣው ስለማልፈልግ ለደቂቃ ፊቱ እንዲጠቁርብኝ ስለማልፈልግ ለደቂቃ ዘወር እንድልበት ስለማልፈልግ ከፊቱ በምርጫዬ ነው ኃጢአትን ማላረገው በቃ እዛ እንትና ውድድር ሜዳ ላይ አስገብቶ ከነ መኪናው ሰጥቶኝ ትኬት የለም ፖሊስ የለም እንደፈለግ አይ ተባልኩ አይደል ሰው አርግ ነው ራሴ ነው እና በህይወት ያለውት ከአጥያት ጋር ስታገል ምታዩኝ ስሳሳት ማዝኖም ማለቅ ሰው ጸልዩልኝ በህይወት ያስቸግረኛል እንደዚህ ነኝ ብዬ እጄንም ሰጠው ለእናንተ እናንተ ለኔ ምን እንነጋገረው እንትም ትኬት ስላልልብን አይደለም አሁን ምን እንነጋገረው ፍርድና ኩነኔ ስላልልብን አይደለም ጀስ ጌታን ማሳዘን ስለማንፈልገው በዚህ ሰውነታችን መንፈስ ቅዱስ ስለሚያድር የእግዚአብሔር ፍቅር ውስጥ እንድንኖር ስለተጠራን የእግዚአብሔር መልክ በእኛ ህይወት እንዲኖር ስለተጠራን ይህ ጌታ እንዲያዝን ስለማንፈልግ ወደንና ፈቅደን ነው ከዚህ ነገር ምን ልለየው ንጻነት ተሰጥቶናል ንጻነት ያገኘንበት መንገድ ይሄ ነው ምክንያቱን ተነጋግረን እንጨርሳለን ቁጥር 4 ለህግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአት ሥጋ ምሳሌ በኃጢአትም ምክንያት ልኮ አድርጓልና ካለ በኋላ እንደ መንፈስ ፈቃድ እንጂ እንደ ሥጋ ፈቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በሥጋው ኮነነ። ይሄ ትልቅ ውይይት የሚያስፈልገው ክፍል ነው። ይሄ የሕግ ትእዛዝ ይፈጸም ዘንድ የሚለው ሐሳብ ምንድነው የሚለው የመጽሐፍ ቅዱስ ተማሪዎች ብዙ ይነጋገሩበታል። የሕግ ትእዛዝ ለኛ ቀላል እንዲሆንልን የመጣነው ከሮሜ ምዕራፍ 1 ስለሆነ በዚህ በሮሜ መንገድ ላይ የሰው ችግሩ ኃጢአት እንደሆነ ስለምናውቅ ኃጢአትም ደግሞ በሕግ እንደታወቀ ስለምናውቅ ሕጉ ደግሞ ዲማንድ ያደርጋል ትታዘዛለህ ብሎ ይጠይቃል። መታዘዝን ካልታዘዝክ ደግሞ ሞት ነው ብሎ የሚጠይቀው ነገር እንዳለ ስለምናውቅ እነዚህ ሁለቱን ነገር ይፈጽም ዘንድ ክርስቶስ ስለመጣ መታዘዝን ለአባቱ ታዘዘ። አባት ከሰማይ በርሱ ደስ የሚለኝ የምወደው ልጄ ብሎ እስኪመሰክርለት ድረስ የጽድቅ ኑሮ ኖረ፣ የመታዘዝ ኑሮ ኖረ። ታዘዘ እስከምን ድረስ? በመስቀል ላይ እስከሚሞት ድረስ ታዘዘ። ራሱን ባዶ አደረገ። መተካከል ከእግዚአብሔር ጋር እኩል መሆንን በግድ እንደሚናጠቅ አድርጎ መውሰድ አልፈለገም። እኔ ላካለው ብሎ ወርዶ መጥቶ ሁሉን አደረገ። አብ ደስ አለው የምወደው ልጄ ያለ። ለዚህ ነው ከስም በላይ ስም ሰጥቶ አገነነው አከበረው ስለታዘዘ። እኛ መታዘዝ ያቃተንን ህይወት ፈጸመው። ህጉ ዲማንድ የሚያደርገውን ነገር ፈጸመው። ህጉ ዲማንድ የሚያደርገውን ቅጣት ሁሉ ቅድም እንደተነጋገርነው ወሰደው። ሁሉን ፈጽሞታል። ክብር ለእግዚአብሔር ይሁን። ግን አንድ ክሎስ አለ እዚህ ጋር ደግሞ ምን የሚል ቃል አለ? በእኛ ይፈጸም ዘንድ የምትል ቃል አለች። በእኛ ይፈጸም ዘንድ የሚለው ከክርስቶስ ጋር ካለን ህብረት የተነሳ የኛም ህይወት በመታዘዝ እንዲኖር ለኃጢአት ሞተን ለጽድቅ ምንኖርበት ህይወት ፍጹም እየሆነ በህይወታችን ውስጥ እንዲኖር ነፃ የወጣ ነው። በእኛም ህይወት ልክ በክርስቶስ እንደነበረው ከአዳም ያንን ወስደን የለም ከአዳም አለመታዘዝንና ሞትን ተቀብለን እንደመጣ ነው። አሁን በክርስቶስ ደግሞ መታዘዝና ህይወትን የጽድቅ የሆነውን ኑሮ አሸናፊ የሆነውን ኑሮ መኖርን እንድንኖር እግዚአብሔር ለጽድቅ ህይወት እንድንኖር ለዚህ ምክንያት ነፃነትን ሰጠን አዳነን። ይኸው ጦርነቱ ያለው በሰይጣንና በእግዚአብሔር መካከል ነው። እኔና እናንተ ምንም አላረግንም። ፍጥሮች ነን። እውነቱ ይሄ ነው። እውነቱ ይሄ ነው። ምንም ያረክሽው ነገር የለም። አንቺ ሰይጣን እንደዚህ የሚተናኮልሽ በየጊዜው ምንም አንቺ ያረክሽው ነገር የለም። ጉዳዩ የማን ነው? የጌታ ነው። እና ካንቺም ጋር ችግር ያለው የጌታ ስለሆነሽ እና በቃ አለቀ። ይሄው ነው። ዛሬ ቁርጡ መነጋገሩ ጥሩ ነው። እኔም ሰይጣን ምንም ያረጋችሁት ነገር የለም። ምንም ያረጋችሁት ነገር የለም። ወደ ጌታ ስትሄድ በቃ አይወድም እሱ። ጌታን ስትፈልግ አይወድም። እና ጦርነቱ ያለው በእግዚአብሔርና በሰይጣን መካከል ነው። በዚህ በእግዚአብሔርና በሰይጣን መካከል ባለ መንፈሳዊ ውጊያ ግን እግዚአብሔር ሁሉንም እነዚህ አጋንንቶች እነዚህ ርኩሳን መናፍስትን እነዚህ የወደቁ መላእክትን ክፉ የሚባሉትን አመፀኞችን በሙሉ በአንድ ቃል የላችሁም ቢላቸው ምን ይሆናሉ? የሉም እኮ። ክብር ለእግዚአብሔር ይሁን። በቃ የላችሁም ብቻ ነው መኖር ያለ ጌታ ሁን ሲለው ሆኖ የለም ያ ፍጥረት እነሱንም የላችሁም ቢላቸው የሉም እኮ። ግን ጌታ እንደሱ አልወደደም። አሁን በደንብ ስሙ። ጌታ እንደሱ አልወደደም። ጌታ ምንድን ያለ ሲያየው
አጋንንቶቹ ገብተው ዓለምን አበላሽተውታል። ኃጢአት ወደ ዓለም ገብቶ ዓለም ተበላሽቷል። ጌታ የላችሁም ከማለት ይልቅ ይሄን የጠፋውን ዓለም እመልሰውና በውስጡ ኃጢአትን እንቢሲል ሰይጣንን ሲቀወም የእግዚአብሔርን አገልግሎት ሲፈጽም ጽድቅን ሲፈጽም መርጦ ወዶ ሲታዘዝ ይሄንን ዲስፕሌይ ማድረግ ፈልጋለሁ ለእግዚአብሔር። ይሄን ነው ማሳየትም ፈልጋው በኃጢአትም ልቅ ያለውን ሰው በይቅርታ መጣውና አዲስ ህይወት በመንፈስ ቅዱስ ሰጠውና የመንፈስ ቅዱስን ህይወት ምስጢር አስተምረውና ይሄ ሰው ፈቅዶ መርጦ በመርጫው ኃጢአትን እንብያለ ጽድቅን እየታዘዘ ፈቅዶ ለእግዚአብሔር ሲገዛ ለእግዚአብሔር ሲታዘዝ እግዚአብሔርን ሲያመልክ በእግዚአብሔር ክብር ውስጥ ሲኖር ይሄንን ነው ማሳየት የምፈልገው ለእግዚአብሔር። በቃ መዋጋት የፈለገበት መንገዱ ለካኔና አንተን በማዳን ነው። አንቺን ያድንና አንተን ያድንና በህይወትህ ውስጥ የእግዚአብሔርን ጽድቅ ኑሮ በመንፈስ ቅዱስ የሆነውን ሥራ እያሳየ እየገለጠ እግዚአብሔር እየከበረበት አንተም ጌታን እያመሰገንክ ሰውም እግዚአብሔርን ስላንተ እየባረከ ይገርማል እየተባለ ድሮ የሚጠላውን ነገር አሁን ይወዳል፣ ድሮ የሚወደውን ነገር አሁን ይጠላል። የዚህ ሰው ህይወት ይገርማል። ድሮ የሚያሳድደውን አሁን ይከተላል፣ ድሮ ደግሞ የሚከተለውን ነገር አሁን ይሸሻል ተብሎ እንደዚህ የእግዚአብሔር የክብር ኑሮ የምስጋና ኑሮ የጽድቅ ኑሮ የዘላለም ህይወት ባንተ አሁን እንድታይ እግዚአብሔር ስለዚህ አዳነህ። ክብር ለእግዚአብሔር። ለዚህ ነው የዳን ነው ለዚህ ነው የዳን ውጊያው በጦርነቱ ያለው በሰይጣንና በእግዚአብሔር መካከለ እግዚአብሔር ግን የድልን ህይወት ባንተ ህይወት ውስጥ ማሳየት ፈልጎ ነው። ኦ ሰማይ ቤት እንዴት አለ ደስታ መሰረቱ። ያን ደስታ አይተነው አናቀም። አንድ ኃጢአተኛ ወደ ምድር አንድ ኃጢአተኛ ወደ እግዚአብሔር ቤት ሲመጣ ትልቅ ደስታ ነው። እኛ ቸርች ነከሌ ይመጣሉ ነው ምን ባባሉ አለ ያም እናቃቸው እነከሌ ይመጣሉ ላለ ወይ ዳኑ ክርስቲያኖች ናቸው አገልጋዮች ናቸው እናም ደስ ይላል። ሰማይ ቤት ግን ይገርማቸዋል። በጣም የሞቀው ጭብጨባ የሞቀው ወለልታ የሞቀው ደስታ ያለው እልም ያለ የጠፋ የባሰበቱ ወደ እግዚአብሔር መንግስት ሲመጣ ኦ ብሎ የሚያጨበጭቡት። ምክንያቱም እግዚአብሔር የመረጠው መንገድ ይሄ በሰው ቋንቋ ነው ማውራው ሰይጣንን ማብሸቂያው መንገድ በሰው ቋንቋ ነው ማውራው በቃ ሰይጣንን ስራ ማሳፈሪያ ማዋረጃው መንገድ የወደቀውን ሰው ማክበር ነው። ዳዊት እኮ ለዚህ ነው አቤቱ ታስበው ዘንድ ሰው ምንድን ነው? ትጎበኘው ዘንድ ሰው ምንድን ነው? ልብ ትለው ዘንድ አይንህን ትጥልበት ዘንድ ሰው ምንድን ነው? እግዚአብሔር ግን ከክብር ዘውድ ጋር አከበረው። በሽልማት ከመላእክት ጥቂት አሳንሶ አከበረው። ክብር ለእግዚአብሔር ይሁን። እንዴት ያለ ክብር ውስጥ ነው የገባ ነው። ለምን? የክርስቶስ ጽድቅ ህይወቱ በእኛ ህይወት እንዲገለጥ። እንዴት ነው ይሄ የሚታየው? እንደ መንፈስ ፈቃድ በመንመላለስ እንጂ እንደ ስጋ ፈቃድ በማንመላለስ ይላል። ይሄ አንግዴ ሁለት ነገሮች አሉ ማለት ነው። ይሄንን የሚከተለው ሳምንት ጌታ ይፈቅድና ያለን እንጸልይ። እንድነው ደስ የሚል ልብን ደስታ ይሞላው ያሴት ማርግ ይሄ ምስጢር የእግዚአብሔር ስላለ ይነዋ ኢየሱስ ስላለ ይነዋ የእግዚአብሔር ስላለ ይነዋ ኢየሱስ ስላለ ይነዋ የእግዚአብሔር ስለዚያብል ስላለ የእግዚአብሔር ስላለ ስላለ ይነዋ ኢየሱስ ስላለ ኢየሱስ የእግዚአብሔር ስላለ ምንድነው ደስ የሚለኝ ምንድነው ደስ ልብን ደስታ የሞላ Yesu se slalle you know ah
እግዚአብሔር ስላ ኢየሱስ ደሳለ ስላም እግዚአብሔር ስላ ስኖር ሳለ እዝቻለ Nafsi hoy, Exhibit in the
nafsi ho, Egziabirin barki, barki, halleluja, halleluja. Nafsi ho, nafsi ho, Egziabirin barki, barki, halleluja, halleluja. Atın toçi, atın toçi, halak በሰማዩ ስፍራ ለክብር ላለው ምስጋና ይሁን ምስጋና ስትጌታን አምልክ በሰማዩ ስፍራ ለክብር ላለው ምስጋና ይሁን ጌታላንተ ምስጋና በዚህ ዝግጅት እንደተባረካችሁ በማመን አስተያየት ወይንም ጥያቄ ቢኖራችሁ በሚከተለው አድራሻ ልታገኙ ትችላላችሁ። adishiwat@gmail.com በተመሳሳይ ፕሮግራም እስከምናገኛችሁ መልካም ቆይታ እያልን የዛሬውን ፕሮግራማችንን በዚህ እናጠቃልላለን።